بسم أب وولد ومنفس قدوس عدو أملاك أمين يكزابير بيتسابوت يرنجل مارام ياسرات الجوج ندامن وراتشو ندامن كوياتشو يكزابير مسكنين يادنانن انجريزاري بسامن تاتشن كزياتشن انتبقن تاقنين تنال مالتنو يزاري سامن تنسانو عند بغن عدداري بتالي يجمّر الالة بتقام إميت أبك أبت ويمدمو مسرات ياللبت قدي تاوج بميل تنقاقر النبرة غريزاري دمو يتوسن استيطاة چون باينو مسارت كبغن عقار يتوسن نقر بالتاسايين بلا چون نبرة سلزي غنا لجم ماري ميهونو توسن ويتقاطا كمامت اوج اكسرسايس اوج نقرات چوان لو مالتنو كن بزيو تاسابين دي درق اللن مفلقو عند نقر من دنو اهون يسطن لنو تمرت غنا تمرت يبغن عن تمرت يجمرو لالو يبقى نعرف داريوش سلازي بتالي تنكر يالو مزمروتشن برم برمو يتمارونا تنش زلق لالقيزي كبقى نعطوغا اللاس هنلفو دمو ليلا فيديو تيزن نمت علن معلتنو انجريس كزا بسيقست تتقبقونا اللاتشو معلتنو سلازي زاري عند بقى نعرف داري يمجم مراكن كبقى نعوغا سيكناي من ساساتي ليلة باتشون نغروج انا اقراچوالو معناتو مكنياتوم انزي ستاتوچ بوحالا لاي بتام واغا سلام ياسكفلو بتلا عندي اند لمد كتهيازو بوحالا لمارم اسچگاري سلوهونو انسون من لاي برن بماستوال عالبن بميل يتوسنا نغر بغناچن لاي اساياچوالو معناتنو سلازي ودا تمرتاچن انلف يمجمرو بتلا اراديس يا بغنا تماريوچ ሚሳሳቱት ነገር ምንድነው? ጣቶቻቸውን ቆጥሮ ማስቀመጥ። ይሄ ማለት ብዙ ጊዜ መጀመሪያ ትምርት በገናን ሀብለን ስንጀምር ምናረጋው 1 2 ሰሎ 1 1 አድርገን ነው ማስቀመጥ። ይሄ በጣም ስህተት ነው። ለምን? አንደኛ አምሮአችንን ይሄ መስል ሚሞሪውን እንዲዳብር ያደረግነው አይደለም ማለት ነው። ማለት ግዴታ በአይን ማየት ይተበቀብናል ማለት ነው አውታራችን ለማስቀመጥ ይሄ ደግሞ ወደፊት ምናልባት አንዳንድ ጊዜ ራሳችሁም ላይ ከታዘባችሁት የአውታር መሳት ለምሳሌ አሁን አንድ ቁጥር ለመምታት ፈልጌ እምስተው ወይም ደግሞ ሌላ ቁጥር ሄዶ የሚመታው ይሄንን አይነስልም እንደ ከመጀመሪያ ስላላደብር ነው ማለት ነው ስለዚህ ፈልገን አውታሩ ማስቀመጥ የለብን ስለዚህ ምን ተመክረናል ካላችሁኝ ምንድነው መላችሁ አንድ ቁጥር ከዛ ደግሞ አምስት ቁጥርን ማስቀመጥ ከዛ በኋላ አራት እና ሁለት ቁጥርን ፈልጋችሁ ማስቀመጥ ሳታዩት ማለት ነው ከዛ በኋላ ሶስት ቁጥር መጀመሪያ አንድ ከዛ አምስት ከዛ አራት ከዛ ሁለት ከዛ ሶስት ይሄው ተነስቶ ለምሳሌ አሁን እና ያያዩት አይደለ ይሄው ያው ይሄንን ያደረጋችሁ መለማመድ ነው ማለት በርግጥ የመጀመሪያ ሰሞን የተወሰነ የጣታችሁ ላይ ግሬ ማለት ስሜት ሊኖረው ይችላል ግን ደግሞ በደም በተለማመዳችሁት ቁጥር የትኛውን በገና ላይ ሳትሳሳቱ ማስቀመጥ ትችላላችሁ ማለት ስለዚህ ይሄንን ያደረግላችኋል ካላችሁ ጣታችሁ በደም አንደኛ ንጻነት ኖሮት መደርደር እንዲችል ለአምሯችሁ መልእክት ይሰጣል ማለት ነው ቦታውን ኖርማሊ ስለሚያቀው ለምሳሌ አንድ ምሳሌ መጥቀስ ከቻለን አቤታችን ስንገባ በተለይ መሽቶ እቺ የማብሪያ ማጥፊያዋን ፈልገን ወይ መብራት አብርተን አይደለም እናበራት አይደለም ኦሬዲ ቦታውን አምሯችን ያቀዋል ስለዚህ እጃችንን ስንሰነዝር የማብሪያ ማጥፊያውን ሳንስትናገኛለን ማለት ነው ይሄ ምንድነው መስል ሚሞሪያችን በዛ ነገር ላይ ይሰራል ማለት ነው ስለዚህ አሁን ለበገናውም ተመሳሳይ ነገር አለ አሁን ሳናይ አውታሩን ደጋግመን ባስቀመጥና ከስተቶቻችን የታረመ ከዛ በኋላ በነጻነት ማስቀመጥ እንችላለን ማለት ነው ስለዚህ ይሄንን ኤክሰርሳይዝ እንድትሰሩት እመክራችኋለሁ ማለት ነው ሁለተኛው ምንድነው ብዙ በገንዳ አደርዳሪዎች ሲያስቀምጡጃቸውን ይሄ ነው ይሄ ደግሞ እጅግ በጣም ስተት ነው ለማናችሁም ይሄንን የጣት አቀማመጥ አልመክራችሁ ምክንያቱ ለምን ነው ካላችሁኝ ኖርማሊ አሁን ብዙ ጊዜ ተለመደው ቆጠራም ይባል ያደራደር ስልታል ይሄንን
የጃቅ ማመት ከጭቃ ምደረድሩን በዚህ ካላችሁ አሁን ሁኑ እንታቆሙ ምክንያቱም ለምንድነው ለምሳሌ የሁለት የሶስት የአራት እና የአምስት ቁጥርን ጣቶችን ተመልከቱ ያሉት ለምሳሌ አንድ ቁጥርን ካሜራችን አሁን ቀረብ ብሎ ያሳየናል ካያችሁት ጣቶቼ መሃል ለመሃል ይዘውታል ማለት ነው በገናችንን ደግሞ ስንደረድር ወደ ጎን ያለ ግራፍ ይመስላል ወይም ደግሞ ወደ ዲያጎናል አይነት ቀስት ያመለክትልናል አሁን እጄ እንደሚወርደው ማለት ነው ወይም ደግሞ ይሄን ስልኩን ካያችሁት እንደዚህ አይነት መስቀለኛ ሆኖ ይደረደራል ስለዚህ እኛ መሸወድ የሌለብን ምንድነው እጃችን እንደዚህ ከሆነ እጅን ድምጽ ከሰማችሁት ይሄንን ድምጽ የሚመጣባችሁ ከእጃችሁ የጣት አቀማመጥ ችግር ነው ማለት ነው ስለዚህ ምንድነው ማድረግ ያለባችሁ በአንድ ቀላል ትሪክ እነ ማስተካከል ይችላልላችሁ ምንድነው ካላችሁኝ እዚህ ጋር አንድ ቁጥር አለች 5 እና 4 ታዩታላችሁ ከአራት እና ከሶስት መሃል ማረግ ነው አለቀ ይሄው ከዛ በኋላ ሁሉም ጣቶቼ ዞሩ ማለት ነው ከዛ ግን ካያችሁት እዚህ ጋር ጄ አውታሩን ይዞታል ስለዚህ ትንሽ ቀና ታርጉታላችሁ ማለት ነው እና ብዙ በገና ረዳዳዎች አውታሩን ሲይዙት ከበገና አሁን አዲስ ከሚማሩ ተማሪዎች የተለየ የሚያምርላቸው ምንድነው የጣት አቀማመጣቸው ይሄ ስለሆነ ማለት ነው ይሄ ሲሆን በነፃነት መረደር እንችላለን ማለት ነው ስለዚህ እቺ ነገር አስተውሉላችኋለሁ እግዚአብሔር ይስጥልኝ አመሰግናለሁ